بزاو بسو هاجر يمك تنكراتتو تنش حتاسازنم لمندنو عندو نغير سيفطر مشاش مرجع يمتادرقو بقى اني ادكوت اندزي غزي اندونا قومو ايكر واناو لوط منورو نو عادل اه لوط مال انتكو متادرقلين كغنزب بلاي نو اراتا كابجو كنيا غا قويتا بتي دسليني بيقول اني مدسلي በጤና ነው ይቅርታ በሰላም ነው በድንገት የመጣሽ ትንሽ የቤተሰብ ጉዳይ አጋጥሞኝ ነው ለምንድን ነው ግን እንዲመጣም አፈልጉት እሱ እኛን አይፈልገን ከሱ ሁሉ ብትመጪ ምን አለ ልጅ ምንስ ተብሎ ነው የሚነገረው እስከ መቼ ነው በዚህ ሁኔታ የምትቀጥሉት ልጅስ አይተኑም አግኝተኑም አለ ባኔ ማጫክን አይቀር ትንሽን ታውቃ ግራም ያካፋ ነው እዚህ ነገር መጨረሻ ለማየት በጣም ጓጉቻለሁ ትክላ ታይሰራም እንዴ ትታሽን አጣፊ ማለት ከዚህ በኋላ የትም ትችሃል ይድምሽ ይዋላላላ ደግሽ አንተ ልጅ ልታሳብደ ይፈልጋል እንዴ እሱ ነው ዘውታው ላይ እንደርስተናልሽ አዶና ምክንያቱም አባቴ በቀላሉ እንድሸነፍ አድርጎ አይደለም ያሳደገ ይሄ ደግሞ ምን ማለት ነው በህይወት እኮ ምን ወረው ለእናንተ ስል እኔ ምንም አልሆንኩም በቃ ማብላት አልፈልኩ ታዲያ ቆየ ሰው ልጅ በግድ ራስ ሲስተረገ ነው እንዴ? ምክንያቱም እሱ ከችግር ከወጣ እናንተ ፍቅርና ሰላም ማግኘት ስለማንችል ነው። ምንድነው እየሰራ ያለው? ይገልኛል እንዴ? እኔ አልችልም የሚባለው ነገር መስማት አልፈልግም። ኧረ እባክህ መጋኛ ለታስመታይ ነው እንዴ? ምን ማለት ነው ደግሞ? ማውራት ካልፈለኩት አስገደኛለህ? ተነሽ! ያክ ተፈታሽ ተነሽ! እምሮ ፍላጎት እኔ ማናረ ነው የምፈልገው? ተነሽ ወጭልኝ! ሾውን አጥቂ ለምንድን ነው ሰሜን ፍቅር ብለህ አጣለህ? ማንሽ ፍቅር ማለቴ ዛሬ ደስተኛ ያንሹ ከፍቅረኛሽ ጋር ስለተታረቅሽ ነው ወይ ፍቅር አቤልን በሁለት ወር ጊዜስ ባላገባው ኖሮ እኔ ቤተሰቦቼን አዋርዳቸው ነበር አሃ ፊስደሽ ረምን ጉድ ነው አንቺ ምን ሆነ ነው ያለቀይ በቀይ ስንት ተሳስተ ነው ስንት ልኮንክ በይ መቼም ተቋምረ ብቻ እንደው PSG እና City የሚባሉ ቡድኖች እኮ መሸነፋቸው ነው የለም እንጀራል ነገ በውሻይቱ ነው የበሉኝ ነጥፍ አድርግ የምበላቸው አይደለም 5 ለ1 አይ ይቅርብ ቤቲንግም እንደዚህ ያገመትክ ነው ማበለ ማይ ሆኖ ነው እንደ መርካቶ ነጋዴ መከራከር አሉት ያው እኔ እናንተ ማለት ወንድምናት አይደለን እሺ እቴ መጫው እንዴ አሰግጥብኝ እንጂ ምን ነው ዛሬ ደሞ በምን ምክንያት ነው የሚገርመው ካላይ ጆሮሽ ሲታይ ያሳው ነው ውስጡ ደሞ ደዞን ኩምቢ ነው ታዲያ ይሄ አይገርምም ምንም አይገርምም እንደውም ያንተ ነው የሚገርመው አንተና በህራይ ቡድኑ ምንም ላትጠቅሙ ነገር ይኸው ትጥቁን ስታማሉ ነው በጣም የሚገርመኝ አንቺ ተይ ሁሌ ብኖር በጀት ያለሽ በጀት አራንዲያው ጎበስ ተደናቆረ አንቺ ራስህ እኮ አደናቆርከኝ
ሰውነቴን ቅርጽ ላስይዞ ብየኩ። ቺምን ቆያውን ቡርጫም እንዳትሁን ነው? ቡርጭ ወለሲያው እዚህ ላይ ነው። ያራድዬ ልጅ ታሪያ ከደበረ ወጥ እንደለመርከው ኳስና ተራግጥም እንዴ? አይ ዛሬ እንኳን ኮንዲሽን እጠብቃለሁ። ማን ነው እንደዛ የሚለው? በስተርጅና ክርስትና የሚባለው ትክክል ነው። አይ ሰገጤ እኔ ላይ ሙድ ያሽዱ እንዴ? እንኳን አንተ ወንዱ ይቀርና እኔ ሴቷ ራሱ ሳፈላልገው ነበር። ይሄ ነው ይሰውየ? አንቺ እንጭቅ ልጅ መጥቼልሃለሁ። አንድ ባለ ትዳር ሴት መታ ሴክስ እናደርግ ብትል እንቤ ማለት አቀመዋለ? ከዚህ በላይ እንቤ መባል ያለበት ነገር አለ? ቆይ ምን ልሁን ነው የሚለው? ማንስ ቦም ምን አስጨነቀሽ? መቼም አታገብኝ ማለት ለማንኛውም ስራ እንደጨረስኩ ትሩ ነው። አረ ከፈለክ ከመጨረሻው አትምጣ። በዚህ 3 ቀን ውስጥ ውሳኔሽ እንድታሳውቂ እንፈልጋለን። ይመረሃል አቁ ታው ስላልሽኝ ምን ተወመስሽ? እና ልታስገድደኝ? ወይ ደግሞ እንትን ማን የሚያስገድድ? ተፈጥሮ ነው። ምን ብሎ አንተ ይለኛል። እንኳን ደህና ሆንክልኝ። እኔ ይድባል ምን ፈልገሽ? በአንተ ምክንያት ስንት ጎጆ እንደሚፈርስ ግልጽ አስበው ታውቃለህ? አላውቅም። እኔ የማውቀው በባለ የተረሳችን ምስኪን ሴት እያገዝኩ ደግ ለታገበ ምን ደሞ ደሞ ምን ይህን ያልፈራ አደንዛዥ ጭጥ ነው እንዴ? አሁን እኔ እንደጠየቅሽ ነ እኔ ራሴ እውነት ነግሬሃለሁ። አንተ ከፈለግ ቀልድ ነው ብለህ ሳቅበት፣ ካልሆነ ደግሞ አሳዛኝ ታሪክ ነው ብለህ ቀልድበት። ከስምንት ወር በፊት ነው ያደረግነው ማለት ነው። ከመገባታችሁ በፊት እንደሚያስተምርሽ ቃል ገብቶልሻል ነበር እንዴ? ቃል ብቻውን ምን ጥቅም አለው ብለሽ ነው? ከቃል በላይ ምን አለ? ቆይ ምን ባደርግ ነው አንቺ ደስተኛ ምትሆን? 3 ዓመት አብረህ ስትኖር ይህን እንኳን አታውቅማ። እባክህ ባሌ፣ ቢያንስ ነገሮችን እንዳስተካክል አንድ እድል ስጠኝ። ምንም አይነት ወንዙን ስንደርስበት እንሻገረዋለን አይደል የሚባል? እነዚህ ሰዎች በህጋዊ መልኩ ካልተፋቱ በስተቀር አንተ ውሸማ ነህ። በፍቅር ያሳለፍናቸውን 2ኛ ዓመት ለማክበር ዝግጅት ላይ ነበርን። በጣም ደስተኛ ነበር። ያቺ ቀን ለእኔ ልዩ ቀን ነበረች። ባደረግኩት ነገር ልቤ ተሰብሯል። ቤተሰቦቼ እግርና እጅ እንጂ ልብ አይጠቅም። ይህ ነገር ግን ከዛር ነው። ምኑ ዋጌሻነቱ ነው? በዚህ አይነትማ ለእኔም አይቀርልኝም ማለት ነው። ከአንተ የባስኩ አራዳ ነኝ። እሺ እኔ አሁን ጉለሌ ነሽ አልኩኝ። የምርህ ነው? ማሸት ትችላለህ? ከአባቴ ነው ይሄን ሙያ የወረስኩት። ወደት ልትሄጂ ነው? የምትፈልጊው ነገር ካለ ነገርኝና ይዤልሽ እመጣለሁ። በርገርና ጁስ። ጥንቅሽ ሰላም ናችሁ ወይ እንዴት ናችሁ ብላችኋለች ልልሻል። የእንጀራ እህቴ ነው የሚመስል እኔ ማመላለስ ግን አይከብድም። እና ሌላ ምን አማራጭ አለኝ ታዲያ? መኪና ትሸኘኛለህ ብዬ ተስፋ አደርጋለሁ። 4 እግር ቢነሳኝም 2 እግር ሰጥቶኛለሽ። ለእኔ አስቤ እኮ አይደለም። ከዛ ሰገጤ ቃል ልትጣይ ነዋ። ምንድን ነው የምትንፈረገጩ? ምርጫ የምትሆን ወንድ አይደለም። ሲጀመር ምርጫሽ መሆንን ለመወሰን ወሳኝ ሰዓት መጠበቅ አለብሽ። ይህ የምርጫ ቦርድ ሰራተኛ ልጅ ምናምን የሚሆነው? አረ በፈጠረ ሰፈርህን የማታሰድም አፈር ብላል። ደግሞ ይኸውልሽ ልብላብል ራሱ ለደሜ የሚስማማው የየትኛው ክልል አፈር መሆኑን መጀመሪያ ማጣራት አለብኝ። ጀፈቱ ነው ይባላል። ቆይ እስኪ እንደው ሰው እንዴት ልቡን ወለም ይለዋል? ኧረ ጭዌ ትንሽ ጨርቅ ነገር እንኳን ጣል አታረግም። ከነ መለመለዋን ያገኛት። ሁሉም ሰው ሲሳሳት ማዘን ያለብን ለሱ ስህተቱን ሳያርም እኮ በዛው የሚቀርብለዋል። ልሳምህ? ለንግግር የሽልማት መሆኑ ነው። እኛ የወደድነውን ስንከተል የምንከተለው ይርቀናል። የወደደን ሲከተለን የወደደንን እንርቃለን። ህይወት እንደዚህ ናት። እንዴት ነው እንደው ስራ ሰርቶ ብሎ መግባት ምን ይመስላል? አሪፍ ነው። ምንም አይልም። ምንም አይልም አይባልም። ይሄ ኔጋቲቭ ኤነርጂ ነው። ምክርና ቦቲ ለሰጪ ቀላል ነው ሲባል አልሰማሽም? ቀላል የሚመስል ግን በጣም ከባድ ጥያቄ ነው የጠየቅሽ። ቆይ ግን አንተ መቼ ነው ቁም ነገር የምታወራው? ጠቅላይ ሚኒስትር ትሆን ይሆናል። ጠቅላይ ሚኒስትር ትሆንማ ከዚህ የባሰ ነው ቀልደኛ የምትሆን። እሺ በቃ ቻው። እሺ አረፍ በልኩኝ። የሚያሳርፍ ቦታ ያሳርፈ። ደህና አደርክ አባይ። በእውነት አሁን ስትመጣ ደህና ነሽ ትለኛለህ ብዬ ጠብቄ ነበር። ረዳትስ ወዴት አለ? እሱን ቤት አላድርም እንዴ? ለመናበብ ነው በእውነት እንዴ? ለካ ለዋልጌነት ለብልግና ልብ ለልብ መገናኘትና እንዲህ ማድረግም ይቻላል። እንዴት ነው አይኔን እንኳን አይታም ፍቅሬን የማትረዳው? ንጋባ እቅጫ ይስ ና ዘል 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 ደህና ኮፍጮ ቤት ዱቄት ታሸክመዋለች። ምን ያለበት ምን አይችልም አሉ እንዴ? እናነቃቃለን የሚሉ ጋር ምን አለ? ይሄ ልጅ ዘል ብትሄድ የሚነቃቀው። እሺ ሞክራለሁ። ሞክራለሁ አይባልም፣ አደርገዋለሁ ነው የሚባለው። ብሮ እሺ
ምንድነው ያጠናውት ነው ያልከ? ሳይኮሎጂ እንደው ይሄ ወንድም እንስቲ ነው ቀረብ በለውና አምሩ ምንድነው ችግሩ የሚለው? ግን ችግሩ ምንድነው ከስሩ? ይሁን ችግሩ ከስሩ የሚባል ነገር የለም ትቻዋል። ግን አልኩ እኮ እንዴ ምን ሆነ አለ አንተ? በቃ ሻ አረፍ በተኛ። አየሰበትክ ምን እንደው በፍጥነት እንዲሰራ ነው ያስብያለሁ ነበር። በባዶ ሜዳ ምን ሆነ በባዶ ሜዳ? ይሄው ለውጣችሁን እያሳየኝ አይደለም እንዴ? ድንገት ራሴ ጭርጥ ያለ ፍቅር ውስጥ ነው ያገኘው። ስማ ሳያዩ የሚያብሉ ብዙዋን ናቸው ሲባል ሰምቻለሁ። አቃ ይሄ ነው። ዛሬ ደሞ እንደናደርሽ ማትለኝም እንዴ? እንዴት እንብታድሪ ነው ጉዳይ አይደለም። እንደምናደርሽ ምትለኝ ምን ችግር አለው? እሺ እንደምናደርሽ። እግዚአብሔር ይመስገን። እኔ ባገባ ደስተኛ ትሆናለህ? ቀለ እንዲያ አጨብጭበኝ ነው አመድረ። እኔ ደግሞ አጨብጭበ እንደቀበልከኝ ነው ቁጥሮሽ። ግን ትዳር ምን ቢኖር ነው እንደዚህ የምትጠልቅ? ምን ሊለው ነገር አለ? ሰላም ይሁን። የተደበቀ ቁስል ልቡ ላይ ያለ ይመስለኛል። እና ታዲያ አንቺን የመሰለች ሐኪም አግኝተው አግም ለሴት ዝቅ ከፍ የሚልብ እንደሌለኝ በደንብ አድርገ ምንድን ነው ጡጦ ይምጣል እንዴ? አንተ ያዋሻሽዋ ራሱ እንደሷ መች ይመጣል? ራሷ ቢመጥ የሚያንጠባጥባል። ሽንት ቤታችሁ የት ነው? አሸናኝ እያለች ነው። አሸናት አራፋትዝም እንዴ? ኧረ እኔ በእህትነት ነው ያልኩት። ከነበርሽበት ሀገር አንጻር ስታስተያዩ እንዴት ነው? ይሄ ስራ ትልቁ ሰው ነው። ሀገር ማለት ሰው አይደለ? ሰው ነው ሀገር። ተመሬ ሳድግ ሀገር እገዛልሻለሁ። ደግሞ ሀገር ይሸጣል እንዴ? ከየት ነው የምትገዛልኝ? ዜና ላይ አልሰማሽም እንዴ? ሀገር ሸጮች ቆንጆ ሀገር ካላችሁ እገዛልሻለሁ። ለምንድን ነው ዲያስፖራ የሚሉት? እዚህ ሀገር ከውጭ የመጣ ሰው ዲያስፖራ ነው የሚባለው። እሺ እኔማ ስድብ መስሎኝ ልጣላቸው ነበር፣ ግን በቃ እኔ አይኖቹን ባየው ቁጥር እኔ እናንተ የሰራነው የአንድ ቀን ስህተት ይረብሸኛል። ማይ አባዬዎች አንድ ቀን ይመጣል። እሺ አንተን ልጁን ለማግኘት ሲል ይመጣል። እሺ ነው ትቻለው ማለት ነው? ማለት ነው የግድ የተፋቀረ ሰው አብሮ መኖር አለበት? እድሜ ልኬን ራሴ እንድጠላና እንድጸየፍ ነው ያደረግሽ። በጣም ጨካኝ አረመኔ ሴት ነሽ። ባሉነ ፍቅረኛ ያልካት ባለሙሉ ስምሽ ማን ነው? ሜሮ። ሜሮነ መልኳ ያምር ስሟ ያምር። ወይ ቁጭ በይ። ምንድነው ስጦታ ነው? እኔ ማታ የተናገርኩትን ቀድቀን አትልገሚ ብልሽ አልሰማልሽ አይደል? አምስቷ ለመምጣት ነው። ታዲያ እንደዛ ከሆነ ለምን ማታም ከኔ ጋር ወጥተሽ ጠጥተሻል? ይሻላል። እስኪ ቆይ ላስብበት። ሜሪ ላይ በተፈጠረው ነገር በጣም አዝኛለሁ። አሁን እንድታገኝልኝ ሳይሆን እንድትረዳኝ ነው። ብረዳ ደስ ይለኝ ነበር። 200 ሺህ ብር ከፍለሽ ወንድሜ ሎተሪ ደረሰ እንዴ? እኔ ተነሳውበትን ምረሳ ሰው አይደለሁ። ግን መነሳቱን እርግጠኛ ነው? እሺው ምን ልስራሽ? ያው ያበሻው እንት ካልኩላል እጅ ይሰራ ይቻላል። እኔ ምን ካልኩላል እጅ እንደሰሩ ተረግማችኋል እንዴ? እኔ እጅ ካልኩላል ስርቱ ያብላሻል እንዴ? እውቀትና ከገንዘብ የቱ ይሻላል ስትባል እውቀት ብላል ደደ ሁሉንም ነገር ያቀነባብራል። ምን ቆይም በድይክ ነው? ምን ያክል እንደምወደው ያውቅ። ሰው የተሰረቀ ስልክ ያሻሻጠ እንዴት ስራ ሰረይ? የሰውን ባኩ ጥሯል። በልበል ልትመክረኝ ብቻ እንደ የቅድም ሰው ዘመን ነው። የሁለት ወር አማች ነው። ከሁለት ወር በኋላ ሙሽራ ስለምትሄድ አማች የሚባል ነገር የለም። አሁንም ድረስ አፈቅረዋለሁ ግን ደግሞ መቼም ላምነው አልችልም። ሁሉንም ነገር ፊት ለፊት በመጋፈጥ ደስታሽን መመለስ። እናቴ ሞታ በልጅነቴ ቤቱን ወረሰች እንጀራ እናቴ። ቆይ ግን እንጀራ እናት ምን ማለት ነው? ተዘጋጀው ደግሞ እኮ ትወደናለች። እስክትገባ ነው። ከገባችሁ በኋላ ለልጇ ፍትፍት ለአንዳ ደግሞ ድርቆች ነው የምትሰጥ። እነ ሚላትን ጥራችሁ አቁርሱ እኮ ቀሰቀሰ። መገባበዝ አልበዛ? ዛሬ ሰንበት ስለሆነ ቤቱ ሞቅ ሞቅ እንዲል ብዬ። በሰንበት ግን ትምህርት ደስ አይልም። ልካ ዛሬ ሰኞ። አቦ መጣን። በቃ እነዚህ የሚያስፈልጋቸው ቁርስ ሳይሆን ቀባሪ። እሷ ምን ፈልገት ሰው ማታስተኛ ደግሞ ከነ ፈረስሽ ነው የተኛሽ? ምን አስጨነቀ በጸጉሬ? በጸጉሬ ፈረሱ እንኳን እንዳንቺ ኮራ ብሎ አልተናገረ። ስትቀሰቅሳት እኮ ልክ ብር እንደጣለ ህፃን ልጅ እኮ ነው የምታለቅሰው። እንከባበራ። አንተን እኮ አይደለም ያልኩ፣ ደግሞ አንተ ህፃን ልጅ ነው እንዴ? ረፍ
ይሄ ነበር ይቀርሽ። እነዚህ ልጆች ንግግራቸው ምንም እንደልጃለ በኋላ እንዳስለቀሱሽ እንዴ ያስለቀፈን ታሪክ ታቀፈና ለኒውድ እኔ ቲዩድ ገና ሲወለድ ጀምሮ ወይ ሞሳድ ወይ ኬጂቢ ነው እንዴ ምንድነው የምትቀባጥረው? የኔ አንበሳ ምን ቆንጆ እንዴት እንደምታምሪ። ሁለት አባት በአንድ ጊዜ ለታጋቢ ነው እሱም ያባቱ ነው እኔም ያባቴ ነኝ። እሺ አቤት አቤት አራራጋጁ የተከራየችው ከነሳል ነው እንዴ? እኔ ዋላ በንፉቅቅ ቢያሰይዱ እንኳን በንፉቅቅ አይደለም ለምን በዳዳ ያስኬዱ። አንተ አሁንስ እንደው ባቢን እየመሰልክ እንዴ? ሳጠብቀሽ ኮስትሽ ቀረቀር የሆነ ክፍለ ከተማ አስተዳደር እኮ ነው የምትመስል። አራለስለም ማን ሞልቶለት የክፍለ ከተማ አስተዳዳሪ ይሆናልልሽ? ምሸት ሁሌ ቅርጹን የመቀየርና በስቶ የመታየት ችሎታል። እነስ ለመናገር አልገባኝም። ይሄ ነገር ምንም አልጣመኝም። ማስክሬም አባቴ ልናጥቀኝ ነው? አረ ተው ግን ተው የበላው እንኳን ትንሽ ይብረድ። ቤተሰቦቼን ያጣኋቸው በልጅነቴ ነው። እኔ መኖር የምፈልገው ኑሮ ኖሬ ነው መሞት የምፈልገው። ግን ምን ዋጣለሁ? በጣም ወዳታለሁ። አልታየከውም? ወጣት የነብር ጣት በጠዋት ነው መውጣት ትላለች አይደል? ምን አገባኝ ስለያለሽ ምን አገባኝ? እየቀለድክ መሆን አለበት። ሰው በስራው ሲያፍር ነው የሚቀለደው። እንደም ያልኩ ሌባ ነኝ። አያቴ እንደ ሌባ ታማኝ የለም ትል ነበር። ያንተ አያትና የዚህ ጅጃት የማይሉት ነገር የለም እንደዚህ። ነንሽ ደህና ነሽ አይደለ? አንተ ራሱ ደህና ነህ? ምን ሆኜ ነበር እንዴ? በቴስታ ዘርሮ ነው። ይሄማ ክብር ለወደዱት እኮ መሞት ትልቅ ክብር ነው። ሲጀምር አክሽን ነበር እንዴ? አክሽን በይ። ብትትናች አራው ድሜ ተረጋጋ። የምን ቁና መተንፈስ ነው? ያቺ ፈነከታችን ቤተሰብ አይመጣም አይሰረቅም አላልሽም? እስከምፈነከታ ድረሳችሁ ደዳል ባለው ይሄን ሮማንስሽ ማን እንደጻፈ ማን ዳይሬክት እንዳደረገው። ቆይ ምንድነው የምትሰራው? የማትሰራው ነገር አለ? ለምን ታዲያ ምርጫ አትወዳደርም? የኛን ሰፈር ወኮሎ የተወዳደረው ምን ነበር መልከቱ? ግን ታዲያ ለነዳፊ ለተነዳፊ የምታማክረው እሷ ነች። በፊት ነበር መልከ መልካም ባህሪዋን ማውቀው። አሁን እኔ መሞት የሚገባኝ እንጂ የሚሞትልኝ ሴት ነው? ስለ እኔ ከስሜ ውጪ ምንም አታውቅም። አይ አንተም ቀበጥካ። እማዬ አባቴ መጥፎ ሰው ነው እንዴ? አባዬን ገንዘብ ላገኘው ካጠገቤ እንድትርቅ እንድትሄድብኝ አልፈልግም። ነገ ወደ አዲስ አበባ እንሄዳለን፣ አባትሽ ወዳለበት ሀገር። ህይወት አዲስ አበባ መጣለች። ምን ልትሆን ነው የመጣችው? አረ እንደ ወንድምነቴ እንኳን አንተን ለመጠየቅ ነው የመጣሁት። በይ እሺ ቃሌ አምናለሁ። በማምነህ ልክ ነው ማግኘት የምፈልገው። ምንም ቢሆን እኔ ልጅ አይምሮ ውስጥ መጥፎ ነገር እንዲኖር አልፈልግም። ታዲያ አሁን ለዛ ለከንቱ ልጅሽን ልትሰጪ ነው የመጣችው? ቃል እኮ ገብቶልኝ አንቺ መልካም ሰው ለካ ለሱ ሁሉም ነገር ቀላል ነበር። ምን መኖር ግዳይ ሰጠው ነበር። ቃሌ ወይ አፈቅራለሁ። እሺ እንደዚህ ማለት አምሮሽ ከልቤ ነው። እሺ ምንድነው የምትፈልጊው ከኔ? ለምን መጣሽ? ያንቺ መምጣት ምንም ሰላም የለው። ሰማኛለህ? ልጅን ለማየት ሁለት ቀን ሰጥቻለሁ። አጎቴ ለምንድነው ግን አባቴን የምትጠላው? ያው ማይረባ ስለሆነ እኮ ነው። አባቴ ሲመጣ ምን እንደምለብስ እየመረጥኩ ነው። ናይቺ ልጅ ሰበብ አድርገሽ ከሱ ጋር ትመለሽን? አባዬ ምን አይነት ነው ማለት እኔ ነኝ መስለህ? አንቺ እኔን ብቻ ነው የምትመስይው አልኩሽ አይደል? በቃ አንቺ ሁሌ ድራማ አይሰለችሽም ማለት? የምር ህይወትሽ መቼ ነው የምትኖር? ጥያቄ የት አድረህ ነው የመጣኸው ነው። ምንም ቢሆን ደግሞ ያደረገኝን ነገር አረሳም። አሁን የሚረባውም ማይረባውም አባት ይባላል። ማናችንም ህይወት እንደምናስባት አረች። ያንተን ህይወት ነው ወይስ ሴቷን ህይወት ማለት ነው? ሁለቱም አንድ ናቸው። አሁንም ስለአባታችን ነው የምታስበው? ተስፋ አለኝ አሳድጄ እንደማገኝሽ። እጃችሁ ለጋሽ እንጂ ተቀባይ ነው። የትምህርት ማስረጃ ምናምን እንዳትለኝ አደራ። አጨማለከኝ። ህጉ ህጉ አትበለኝ። መጨረስ ባለብን መልኩ ጨርስ። ልውል የሴት ልጅ ሹፌር ነው እንደሞ ነው። ከፈለክ እንደውም ሙሽራውም ትሆናል። እህቴ ከፍ ያለ ቦታ ማስቀመጥ ፈልጋለሁ። ጄሪዬ እንግዲህ ሹፌሩን ይዤ መጥቻለሁ። ዋናው አንተ መንዳት መቻለህ ነው። እውነትም ሌላ ነገር ነው እንደሚነደው?
በቃ ምንም ረፍት የላችሁ? ምን ያረክሽ ነው? ስራው ሰካራ መሰብሰብ ነው? አፈን አርገ በደንብ ተንከባከባት። እንደዚህም ተሆነላት ወይስ ባይባት? ፍቅሬ ላለመልቀቅ እንጂ ነው ታሰርኩት። ያ ከሆነ ተመልሻል መጣ። አባቴ በጣም ደክሟል። እንዴ ነው አልተኛሽ እንዴ? አንተ መኪና ልትነዳን የመጣው እንጂ ወሬ ልታጣር አይደለም። አይተየፉኑ ይታያል ሚሴ ፍቅር ያልገባው ሰው ምን ያረጋል ደስ እንዴ? ቀልኩ ሀገሩን ብሎ ተሄደለው ወቅት አለ። አባትሽ ከእናት በበለጠ መንገድ ልገልጽልሽ ስለፈለኩ ነው። እሺ አይመጣም እንትተሽ ይመጣልን ባሰብሽ ነው ወቁ ማንንም ጥሎን ይችላል። ምን አለ እስኪ ላታምልጪኝ ባታሮርጭ። ስምሽ ማለት እኮ ነገሩና ወይ ደሞ አስገድይልን እኛም እንረፍ። ይቅርታና መርዶ በጣት ነው የሚናገረው ሲባል ሰምቼ እኮ ነው። መጀመሪያ ልጅቱ ዲና መስሎ ገዘሙ የሚጠየቅ ለምን ነው እንዴ? እስማ አንዴ መጨረሻም ታርግልኝ ነገር አለ። ወደድ እንኳን ሲገቡ ማጨብጨቡን እንዳትረሱ ወበልበት። አባዬ እንደላማንት ያባይ ወንዴናችን ይሄን ፍት ይወነ ወይኔ ሰርግ ላይ የምታደመው አለ ወንከ አለ ጎሽ ባለለሽበት ሰምሽ ተረሳል። ያባትየው ባህሪ እጅ ጋር በጣም አስቸጋሪ እንደሆነ አጣል። እና ታዲያ ተያይዘን እንለቅ ነው የምትለው? ወኔ ልጅ ሰርግ ነው ታላቅጣው ይህን ሰርግ እያቆመ መኮንንን አስፈራራ አተምረ ተልከ ነው ሰርጉን ተተነዋል። አሁን የደረሰን ሰበር ዜና አለ። እሰይ እሰይ ግለታው እት ይሄዳል እት ይሄድባቸው ለታችሁም ጋር ያለ አይደለ አንዱ ተከራይ ቻምፒዮን ሆነ ደርሻለሁ እጭ ካልማታ ዳጆቼ በሰርጌ ቀንቀን